ሰላም ሰላም እንዴት ናችሁ የቻናሌ ቤተሰቦች ዛሬ ይዤላችሁ የቀረብኩት about diabetes ይሆናል ወይንም ስለ ስኳር በሽታ አንዳንድ መረጃዎችን ለመስጠት ይሆናል አብራችሁኝ ሁኑ ኦኬ ስኳር በሽታ ወይንም diabetes ምንድነው ስኳር በሽታ የስኳር በሽታ በደም ውስጥ ከመጠን በላይ ግሉኮስ ሲኖር የሚፈጠር በሽታ ነው እንግዲህ ሁላችን እንደምናውቀው የስኳር በሽታ በደም ውስጥ ከመጠን በላይ ግሉኮስ ሲኖር የሚፈጠር በሽታ ነው ማለት ነው። የዚህ መንስኤ በተፈጥሮ ከጣፒያ የሚመነጭ ኢንሱሊን የተባለ ኬሚካል በቂ በሆነ መጠን ወይ ፈጽሞ አለመመረት ነው ማለት ነው። ግሉኮስ ስኳርነት ካላቸው ምግቦች የሚገኝ ለሰውነት ጉልበት የሚሰጥ ንጥረ ነገር ነው። ኦኬ ኢንሱሊን በደም ውስጥ ያለ ግሉኮስ ወደሚፈልግበት የሰውነት ክፍል እንዲገባ ያደርጋል። ለምሳሌ ጡንቻና ሌላ የሰውነት ክፍሎች ቤቶች ከሆኑ ግሉኮስ ወደ ቤቱ እንዲገባ የሚያደርገው ቁልፍ ኢንሱሊን ነው ማለት ነው። ኢንሱሊን ከሌለ በደም ውስጥ ያለው ግሉኮስ ወደሚፈልግበት የሰውነት ክፍል አይገባም ማለት ነው። እንግዲህ ኢንሱሊን በጣም አስፈላጊ ነገር ነው ማለት ነው። ኢንሱሊን ከሌለ እንግዲህ በደም ውስጥ ያለው ግሉኮስ ወደሚፈልግበት የሰውነት ክፍል ሊገባ አይችልም አይገባም ነው ማለት ነው። ኦኬ ከምግብ የሚገኘው ግሉኮስ በደም ውስጥ እየገባ መከማቸቱ ይቀጥላል ኢንሱሊን ካለ ማለት ነው። እሺ ስለዚህ የደም ግሉኮስ መጠን እየጨመረ ይሄዳል ማለት ነው። ይህም የስኳር በሽታ ዋና ምልክት ሊሆን እንደሚችል ነው እንግዲህ የቻናሌ ቤተሰቦች ሶስት አይነት የስኳር በሽታ አይነቶች አሉ። ኦኬ ታይፕ 1 ወይንም ታይፕ 1 ዲያቤት ወይንም አይነት 1 ብዙ ጊዜ በልጅነት ይጀምራል። በሽተኞች በሰውነታቸው ውስጥ ኢንሱሊን አይመርትም ወይንም በሽተኞች በሰውነታቸው ውስጥ ኢንሱሊን ፈጽሞ አይመርትም ማለት ነው። this type of diabetes type 1 ይባላል ወይንም አይነት 1 የሚባለው ነው ማለት ነው። ስለዚህ ሚቲክ ኢንሱሊን ያስፈልጋቸዋል ማለት ነው። ስለዚህ ሰውነታቸው ክፍል ኢንሱሊን ፈጽሞ የማይመርት ከሆነ ኢንሱሊን ደግሞ ለቦዲያችን ወይንም ለሰውነታችን የግድ አስፈላጊ ስለሆነ ሚቲክ ኢንሱሊን ያስፈልጋቸዋል ማለት ነው። አይነት 2 ወይንም ታይፕ 2 ዲያቤትስ ታይፕ 2 ዲያቤትስ ብዙ ጊዜ በጎልማሶችና በአዛውንቶች ላይ ይታያል። ይህ ወይንም አይነት 2 የሚባለው የዳያቤትስ ታይፕ ብዙ ጊዜ በጎልማሶችና በአዛውንቶች ላይ የሚታይ ነው ማለት ነው። በመጀመሪያ የኢንሱሊን ማምረቻ ወይንም ጣፊያ ስራው ይቀንሳል ማለት ነው። እኛው ታይፕ 2 ከመከሰቱ በፊት የኢንሱሊን ማምረቻው ስራውን ምን ያደርጋል ይቀንሳል ማለት ነው። ቀስ በቀስ ግን የኢንሱሊን ምርት ይቆማል ማለት ነው። ለህመምተኞች የህክምና ክትትል ያስፈልጋቸዋል። የሰውነት እንቅስቃሴ ማድረግና የአመጋገብ ልማድን መለወጥ የህክምናው አካል ነው ማለት ነው። this is what type 2 ነው እና በእርግዝና ጊዜ የሚከሰት የስኳር በሽታ ወይንም ይህ በእርግዝና ጊዜ የደም ግሉኮስ መጨመር በሚገባ ህክምና ካልተደረገለት የእናትና የጽንሱ ጤንነት ላይ አደጋ ይጥላል። this is what gestational diabetes የሚባለው ነው ማለት ነው። this በእርግዝና ጊዜ የሚከሰት የስኳር በሽታ በእንግሊዝኛ gestational diabetes በመባል ይጠራል ማለት ነው። ብዙ ሴቶች ከወለዱ በኋላ የደም ስኳር መጠን ይስተካከላል ማለት ነው። ኦኬ እሺ የስኳር በሽታ ዋና ምልክቶች ደግሞ የሚከተሉት ናቸው። እንግዲህ በደም ተከታተሉ የስኳር በሽታ ዋና ምልክቶች ለምሳሌ የማያቋርጥ የውሃ ጥም ካለ፣ የረሃብ ስሜት ቶሎ የሚሰማ ከሆነ፣ ቶሎ የውሃ ሽንት ማስቸገር፣ እነዚህ እንግዲህ የስኳር በሽታ ዋና ምልክቶች ሊሆኑ ይችላሉ ማለት ነው። ወይንም በተጨማሪ ደግሞ የቆዳ መድረቅ፣ ድካም ወይንም የድካም ስሜት ቶሎ የሚሰማ ከሆነ፣ ቁስል ለመዳን ረጅም ጊዜ የሚፈጅ ከሆነና አይን ብዥታ፣ እነዚህ እንግዲህ ሌሎችም ጭምር የስኳር በሽታ ምልክቶች ናቸው ማለት ነው።
ስለዚህ የስኳር በሽታን ለመመርመር የሚረዱ ሁለት መንገዶች አሉ። የስኳር በሽታን ለመመርመር ሁለት መንገዶች አሉ። እነሱም የሚከተሉት ናቸው። አንደኛ የመጀመሪያው ወይንም አንደኛው ከጣት ላይ ጠብታ ደም በመውሰድ ደም ውስጥ ያለውን የስኳር መጠን መለካት ነው ማለት ነው። ጤናማ ሰው በባዶ ሆድ የደም ስኳሩ ሲለካ ከ126 በታች ይሆናል። ከምግብ በኋላ ከተለካ ደግሞ ከ180 በታች ይሆናል ማለት ነው። ይሄ አንደኛው መንገድ ወይንም አንደኛው ዘዴ ወይንም አንደኛው ወይ ሲሆን፣ ሁለተኛው ደግሞ የስኳር በሽታን ለመመርመር የከመረዱ መንገዶች ሁለተኛው ደግሞ ምንድነው የኤ1ስ ምርመራ በደም ላይ የሚደረግ ሲሆን ላለፉት 3 ወራት በደም ውስጥ ያለው አማካኝ የግሉኮስ መጠን ይገልጻል ማለት ነው። በዚህ በኢዋንስ ላይ ላለፉት 3 ወራት በደም ውስጥ ያለው አማካኝ የግሉኮስ መጠን የሚገልጽ ነው ማለት ነው። ይሄኛው ጤናማ ሰው የኢዋንስ ውጤት ከ6.5 በታች ነው ማለት ነው። ከዚህ ያልፎ 6.6 6.5 ምናምን 6.57 ምናምን ከሆነ ያ ሰው ላይ ስኳር በሽታ ሊኖር እንደምችል ነው ማለት ነው። ኦኬ መጨረሻው ነው ዋንኛው ነገር ምንድነው የስኳር በሽታ ማዳን ወይ እንደከሰት ማድረግ ይቻላል ወይ? እንግዲህ ይሄ እስካሁን እንግዲህ ምንም አይነት ለዚህ አልተቻለም ነው ማለት ነው። የስኳር በሽታ ማዳን አልተቻለም ነው ማለት ነው። ስለዚህ እንደከሰት ማድረግም አይቻልም ማለት ነው። ነገር ግን ከስኳር በሽታ ጋር ተያይዞ የሚመጡ ሌሎች ህመሞችን መቀነስና ማዘገየት የስኳር በሽታ ህመምን ህክምና ዋና አላማ ነው ማለት ነው። የደም ውስጥ ያለው የስኳር መጠን በህክምና በምግብና በሰውነት እንቅስቃሴ በመቀነስ ረጅምና ጤናማ እድሜ መኖር ይቻላል። እንግዲህ የቻላን የቤተሰቦች ዛሬ ይዤላችሁ ቀረብኩት መረጃ ይሄን ይመስላል። የዚህ የመረጃው ምንጩን እንግዲህ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። መረጃ ጠቃሚ ሆኖ ከተገኘ ላይክ ሼር ኮሜንት ማድረግን እንዳረሱ። ኮሜንት በማድረግ ለሌሎችም እንድታጋሩ እጠይቃችኋለሁ። ባይ ባይ።